ከይኒ ቃለ መጽሐፍ ዘኢየሱስ ፍጹመ ብርሃነ ዓለም ወቁርአን መልአከ ዓለም ዘተቃወመ እምነ ጥበብ ግብርከ እንተይ ተአምር ቂመ ጳውሎስ ሐዋርያ ብእስመ ሰላም ብእስመ አንቅሮ መስተሳልመ ብእስመ እስራኤል ጳውሎስ ኢያሱ ለፈጣሪ ትገኒ ሀበ ምድረ ርስት እጣ ምክንያት አውርኩነኒ ስኮራ ታላቅ ተብለ ዝናን እንድታተር አስተካክለ አውራ ለጥጠብቀህ ጻፍ አንዲውና ዳዊት ለጸሎት ደጋግመሽ ተኝ ዳዊቱ ለይት ታሮቱ ሲያዳ ዲታሊ ሰማካል እርሱ ደጋግመው ዳዊት ይበቃታ አጣፈን ተገኘ ባዲዮም ተገኘ በጸጋ ተወልደሽ በጸጋ ያደግሽ ሙሽራችን ትዕግስት እድለኛ ነሽ። አገራ በእውነት እድለኛ ነሽ። ከመልካሟ ቦታ ከኢትዮጵያ ጋር ስለተዛመድሽ አረንጓዴ ልብሰሽ ውበት ዘራብሽ። ይህ ሰው ማመን ልተውሎ ፈጽሜ እህቱ ነሽ እያልኩ ሳወራ ከርሜ ቃላማ ያረግሽን ባከለብኝ ሲል ምነው ብትረጭ ምን አለ ቢበቃሽ አልሸነፍ ብለሽ ጸንተሻል በቃልሽ እንዲያው በእውነቱ አሁን እህቱ ነሽ። ያዘመረውን በኦርቶዶክስ ማሳ የተዘራውን በሕያው ቃል ዝናብ የበቀለውን ይኸው መጥተና ድናይ ፍሬውን ኢትዮጵያዊነታችንም የሚያኮራ በመካከላችን በእድሜው ወጣት በእውቀቱ ግን እጅግ እግዚአብሔር ሀብት የሰጠው ዲያቆን መላኩ አስማማው የሚባል ሼክስፒርን ሜዳሊያ ከዓለም አንደኛ በመውጣት የተሸለመ ወንድማችን አለ። የልቀት ጉሃን ወዳጅና ጓደኛ ነው። ይህ ወንድማችን ዲያቆን መላኩ አስማማው ከዚህ በመቀጠል ለሙሽራውና ሙሽሪት ክብር ያዘጋጀው ስነ ግጥም ስላለ ያንን ቀጥታ ከወንድማችን ዲያቆን መላኩ አስማማው ቀጥታ ወደኛ ይተላለፍልናል። ዲያቆን መላኩ አስማማው አብርሃም አካለ ቤቴ አምላከ ሙሴ በካራን እንተ በቃሉ ነበቦ አስራተ ፍቅረ ጋብቻ በአማን ውሃቦ አስራተ ፍቅረ ጋብቻ በአማን ውሃቦ ለመርአዊ ህግ ንጉስ ዘበክነቱ ሰሃቦ በደብረ ምህረት ዘሳሌም ደብረ የብቦ ቅድመ ገጹ አኮኑረ ከቦ ሁሉ አስቀድሜ የምመኘው ነገር ከልቤ የሚሻው የማልበው ቢኖር በተሟላ ኑሮ ለመምራት ህይወቴን ውሎ መግቢያ ነው መጀመሪያ ቤቴ። የደበቅኸው አለ ያኖርከው ከልብህ ዲያቆን ወደ ምስራቅ ተመልከቱ ቢልህ አንተ ወደ ምዕራብ ወደ ቤት ታያለ። የሚለው መሻጣል በጣም ኮስታራ ፕሮ ነው ይወሃል።